የመጀመሪያ እንደሆነ ተነገረለት የሀገር ውስጥ ህክምና ግብአት ምርትና ኢኖቬሽን አውደርኢ በጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት ስራ ኃላፊዎች ዛሬ ተከፍቷል። በአውደር እዩ 110 የሚሆኑ የዘርፉ አምራቾችን ስራ ተዘዋውሮ የጎበኙት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ለዘርፉ ሁለንተናዊ ለውጥና እድገት የሰጠውን ትኩረት አንስተዋል። በርከት ያሉ ቦታ ሰፋፊ ሆስፒታሎች እየገነባን ነው። ባለፉት ጥቂት ወራት ውስጥ የተመረቁት ይታወቃሉ። በሚቀጥሉት 3 ሳምንታት ውስጥም እንደዚሁ ትላልቅ ሆስፒታሎች እናልባት በኢትዮጵያ ደረጃ ከፍ ያለ አቅም ያላቸው ይመረቃሉ። ይሄ ጉዳይ ይቀጥላል። ሆስፒታል እንሰራለን። ሐኪም በስፋት እናመርታለን። ይሄም ሆኖ ግን መድኃኒት ላይ የምንሰራው ስራ በተሟላ ደረጃ ካልተደገፈና ካልተመራ 120 ሚሊዮን ህዝብ ይዘን ችግር ውስጥ እንገባለን። መድኃኒትና የህክምና ግብአት ምርትን በራስ አቅም መሸፈን ወረርሽኝና የዘርፉን ተግዳሮት ለማለፍ ያለውን ፋይዳ ሲገልጹ ለኮሮና ቫይረስ የተዘጋጁ ክትባቶችን ለማግኘት አፍሪካ እንደ አህጉር ያሳለፈችውን ፈተና በማስታወስ ነው። ቫክሲን የማምረት አቅም ስላልነበራቸው ከሚያመርቱ ሀገራት በገንዘብ ለመግዛት ጥያቄ አቅርቦ ነበር። ሁላችሁም እንደምታውቁት መጀመሪያ እኛ ከወሰድን በኋላ ከተረፈን እንጂ አሁን አንሰጣችሁም የተባለ ነው። የኢትዮጵያ መንግስት ጉዳዩ አሳሳቢ መሆኑን ተገንዝቦ ላለፉት 30 ዓመታት እና ከዚያ ጊዜ በላይ የቆየውን ፖሊሲ ሪቫይዝ አድርጎ መድኃኒት ማምረትን በሚመለከት የተለየ ድጋፍ ማድረግ አለብን፣ ያን የሚያደርግ ተቋም ያስፈልጋል ብለው ስራ መጀመራችን ይታወቃል። በዚያም እንቅስቃሴ ላለፉት ዓመታት ኢትዮጵያ ውስጥ በግዢ ከምንጠቀምባቸው መድኃኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው። ዛሬ 36% ደርሰናል። መንግስትም ሆነ ማህበረሰቡ ዘርፉን በመደገፍ የተጀመረውን እድገት ማስቀጠል ለራስ የሚሰራ መሆኑን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ አምራቾች ምርቶቻቸውን በጥራትና ኃላፊነት በማምረት የተፈጠረውን እድል እንዲጠቀሙም ጠይቀዋል። ለዚህ ኢንዱስትሪያል ፓርኮቻችን ክፍት ናቸው። በህብረት በትብብር ለሚሰሩ ኢትዮጵያውያን እና ከኢትዮጵያውያን ጋር ተባብሮ ለሚሰሩ የውጭ ዜጎች ሁሉ ክፍት ነው። መድኃኒት የማምረት የመድኃኒት መገልገያ መሳሪያዎች የማምረት ከፍተኛ ፍላጎት ኢትዮጵያ ውስጥ አለ ብቻ ሳይሆን አስቻይ ሁኔታም አለ፣ ገበያው አለ። $1 ቢሊዮን ማርኬት ያለው ሴክተር መሳተፍ ለማንም ሰው ተመራጭ ነው። ገበያው ካለ፣ የመንግስት ፖሊሲ ግልጽነት ካለ፣ ኢንዱስትሪያል ፓርኮች አቃፊ ከሆኑ በዚህ ዘርፍ ፍላጎት ያላቸው አቅም ያላቸው ሰዎች ቢሳተፉ አዋጭ እንደሆነ በቀላሉ መገንዘብ ይቻላል። ሌላው ጠቅላይ ሚኒስትሩ ያነሱት የረጅም ጊዜ ታሪክ ያለውን የባህል መድኃኒት ጥበብን በሳይንስ መደገፍና ለመድኃኒት ግብዓት የሚሆኑ ሀገር በቀል ችግኞችን በጥናት ስለመትከል አያይዘው አንስተዋል። እንደ ኢትዮጵያ ያለ ሀገር ለረጅም ዘመናት የባህል መድኃኒት የመጠቀም የማምረት ልምድ ያለው ሀገር ትንሽ የሳይንሱ ነገር ቢታከልበት ሌሎችም ፍቱን መድኃኒት እንደሚሆን ጥርጥር የለውም። ብዙዎቹ ምርቶች ቅድም ያየኋቸው ከየጫካው ቅጠል ቅርፊት እየለቀሙ መድኃኒት የሚያመርቱ ናቸው። ለነሱ ሰፋ ያለ ፕላንቴሽን ያስፈልጋል። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ ታዳጊዎችና ወጣቶች አውደሪውን እንዲጎበኙና የዘርፉን የተሻለ እውቀት እንዲይዙ ጥሪ አቅርበዋል። ጊዜው ክረምት ነው። መላው የኢትዮጵያ ሕዝብ በተለይም የአዲስ አበባ ነዋሪዎች ልጆቻቸውን በስፋት እዚህ ቦታ አምጥተው ኤግዚቢሽን እንዲያሳዩቸው አደራ ማለት እፈልጋለሁ። ብዙ ተማሪ ሲያይ አእምሮ ይነቃል። ምን እንደሚፈልግ፣ ምን እንደሚያስብ፣ ወዴት እንደሚሄድ። ከዚህ ቀደም ይሄ ኤግዚቢሽን አልነበረም። ሰው በየፋክትሪው እየሄደ ልጆቹን ማሳየት ይቸገራል። ሰብሰብ ብሎ ሲመጣ መጠቀም አለብን። መጥቶ ከሚያዩ 1 ሚሊዮን ተማሪ 10 ሺው 20 ሺው ፈልጎና ፈቅዶ በዚህ መስክ ቢሰማራ፣ ይህን እያሰበ ቢማር፣ ግቡን እያወቀ ቢማር ውጤታማ ይሆናል።